ጤና ስጥልኝ ክብራት ተመልካቾቻችን ካህረሪ ቴሌቪዥን የለቱን ዜናዎች እናንተ እናደርሳለን ከዜናዎቹ ጋር ቤተልሔም ደሴ የክልሉ እድገትን ለማፋጠን በሚከናወኑ ተግባራት አመራሩና ባለድርሻ አካላት በቅንጅትና በቁርጠኝነት ሊሰሩ እንደሚገባ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ አሳሰቡ። የሐረሪ ክልል መንግስት ካቢኔ አባላት የ2016 አንደኛ ሩብ ዓመት የዕቅድ አፈጻጸም ግምገማን አካሂደዋል። ፍቃዱ በላይ ተጨማሪ ዘገባ አለው። የክልሉ መስተዳድር ምክር ቤት ያካሄደ በሚገኘው የ2016 የአንደኛ ሩብ ዓመት የግምገማ መድረክ እየመሩ የሚገኙት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ የክልሉን እድገት ለማፋጠን በሚከናወኑ ተግባራት አመራሩና ባለድርሻ አካላት በቅንጅትና በቁርጠኝነት ሊሰሩ ይገባል ብለዋል። በየዘርፉ የሚስተዋሉ የቅንጅትና የቁርጠኝነት ችግሮችን በመቅረፍ ውጤታማ ተግባራትን ማከናወን እንደሚገባም ጠቁመዋል። በተለይ የመሬት ሀብትን በአግባቡ መምራት እንደሚገባ የጠቆሙት ርዕሰ መስተዳድሩ ህገወጥ የመሬት ወረራና ግንባታ፣ ሙስናና ብልሹ አሰራርን በመቅረፍ ውጤታማ ተግባራት ሀገራትን ማከናወን ይገባል ብለዋል። በተቋማት ለልማትና ለተለያዩ አገልግሎቶች የሚወጡ ወጪዎችን በመቀነስና ገቢን በማሳደግ አቅምን ማሳደግ እንደሚገባ አመላክተዋል። የጋራ እቅድ በማቀድ በቅንጅት መስራት እንደሚገባ በመጠቆም አመራሩ ለሰራው ስኬታማነት የበኩሉን ሚና ሊወጣ ይገባልም ብለዋል። የክልሉ መስተዳድር ምክር ቤት ያካሄደ በሚገኘው የ2016 የአንደኛ ሩብ ዓመት የግምገማ መድረክ የከተማ ልማት ቢሮ፣ የመንገድ ትራንስፖርትና ልማት ቢሮና የማዘጋጃ ቤት ተቋማት ስራዎችን ካቢኔው ገምግሟል። ከከተማ ልማት ጋር በተያያዘ የክልሉን የከተማ ልማት በማፋጠን የዜጎች ምቹ ከተማ መፍጠር እንደሚገባ የተገለጸ ሲሆን ከተማውን ለማልማት እንቅፋት የሚሆኑ ተግባራት ላይ የሚደረጉ የቁጥጥርና የክትትል ስራዎች ላይ በትኩረት ሊሰራ እንደሚገባም ተጠቁሟል። ከህገወጥ ግንባታና ህገወጥ ተግባራትን ከመከላከል ተግባር ጋር በተያያዘ ሰፋፊ ስራዎች እየተከናወነ እንደሚገኝ የተገለጸ ሲሆን መሰል ችግሮችን ከመከላከል ህገወጦችን ከመቆጣጠርና የከተማውን ገጽታ ከመጠበቁ አኳያ በትኩረት ሊሰራ ይገባል ሲሉም የካቢኔ አባላቱ ገልጸዋል። ከከተማ ጽዳትና ውበት ጋር በተያያዘም የሚስተዋሉ ችግሮችን በዘለቄታዊ መንገድ መቅረፍ እንደሚገባ በመጠቆም ከተማውን ለነዋሪዎች ጽዱና ምቹ የማድረግ ስራ ላይ በቅንጅት መስራት እንደሚገባም ተመላክተዋል። የመንገድ ልማት ፕሮጀክቶች እየተከናወኑ ቢሆንም በተያዘላቸው የጊዜ ገደብ ተጠናቀው ለአገልግሎት ክፍት እንዲሆኑ ለማስቻል በጥራትና በፍጥነት ተግባራዊ ማድረግ እንደሚገባ በውይይቱ ወቅት ተነስተዋል። በዘርፉ የሚስተዋሉ ሙስናና ብልሹ አሰራሮችን በመቅረፍ ውጤታማ ተግባራትን የማከናወን ስራ ተጠናክሮ ሊቀጥል እንደሚገባም ተገልጿል። የክልሉ መስተዳድር ምክር ቤት እያካሄደ የሚገኘው የአንደኛ ሩብ ዓመት ግምገማ የተለያዩ ተቋማት አፈጻጸምን በመመልከት ቀጥሎ ውለዋል። የኢትዮጵያ የባህር በር የማግኘት ጉዳይ የሀገራትን የጋራ ጥቅም በጠበቀ መልኩ ተፈጻሚ ለማድረግ እንደሚሰራ የኢፌድሪ የውጭ ጉዳይ ሚኒስቴር ፐብሊክ ዲፕሎማሲ የሆኑት አምባሳደር ዲና ሙፍቲ ገለጹ። አምባሳደሩ ማህበረሰቡም የሀገሪቷንና የህዝቧን አጠቃላይ እድገት በዓለም የተያዘ እቅድ መሆኑን በመገንዘብ ከመንግስት ጎን ለመሆን እንደሚገባውም ተገልጿል። ተጨማሪ ዘገባ አለን። ኢትዮጵያ የምትገኘው ከቀይ ባህር በጥቂት ኪሎ ሜትሮች ርቀት ላይ እንደሆነ ይታወቃል። ይሁንና ከዚህ ተፈጥሯዊ ሀብት ተጠቃሚነቷን ለማረጋገጥ አልተቻላትም። ከዚህም የተነሳ በአፍሪካ የባህር በር ከሌላቸው 17 ሀገራት መካከል አንዷ ለመሆን ተገዳለች። በእርግጥ ኢትዮጵያ በአንድ ወቅት የራሷ የሆነ ወደብ የነበራት ሀገር ብትሆንም ከሶስት አስርት ዓመታት በላይ የወደብ አገልግሎት ለማግኘት ስትል ጥገኛ ሆና ኖራለች። በእነዚህ ዓመታት ውስጥ በርካታ እንግልትንም አስተናግዳለች። እንደ ራስ መሆን አይቻልምና በኢኮኖሚውም ሆነ በሌላ ሌላ ጉዳይ የልቧን ለማድረግ ተስኗትም ቆይታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ጥቅምት ወር መጀመሪያ ላይ ለህዝብ ተወካዮች ምክር ቤት አባላት የኢትዮጵያን የባህር በር የማግኘት አስፈላጊነት፣ አማራጭ መንገዶችና ሊኖሩ ስለሚገቡ የጋራ አቋሞች ሰፊ ማብራሪያ መስጠታቸው ይታወሳል። የኢትዮጵያ የባህር በር የማግኘት ጉዳይ የሀገራትን የጋራ ጥቅም በጠበቀ መልኩ ተፈጻሚ ለማድረግ እንደሚሰራ የሐረሪ ብዙሃን መገናኛ ኤጀንሲ ያነጋገራቸው በኢፌድሪ የውጭ ጉዳይ ሚኒስቴር ፐብሊክ ዲፕሎማሲ የሆኑት አምባሳደር ዲና ሙፍቲ ገልጸዋል። አምባሳደሩ የኢትዮጵያ የህዝብ ቁጥር ከጊዜ ወደ ጊዜ በጨመረ ቁጥር የባህር በር አንገብጋቢ ርዕሰ ጉዳይ መሆኑን ገልጸው ሰላማዊ በሆነ መንገድና የሀገሮችን የጋራ ጥቅም በጠበቀ መልኩ ማግኘት እንደሚገባ የታመነበት ጉዳይ ነው ብለዋል። ኢትዮጵያ እንግዲህ የዓለም አቀፍ ህብረተሰብ አካል ናት፣ የአፍሪካ አካል ናት። ከአፍሪካ ሀገሮች ጋር ትገናኛለች፣ ትነግዳለች፣ ትሰራለች። ከመገናኛ መንገዶች አንዱ የባህር በር ነው። የባህር በር አስፈላጊነት ላይ ጥያቄ ያለው ሰው የለም። የኢትዮጵያ ህዝብ ቁጥር በጨመረ ቁጥር ንግዷ ይጨምራል፣ ኢንቨስትመንቱ ይጨምራል፣ ቱሪዝም ይጨምራል። ይሄ በጨመረ ቁጥር ደግሞ የባህር በር አስፈላጊነት እየጠነከረ እየጨመረ ይሄዳል እና ከዚህ አንጻር የባህር በር በማግኘት ላይ ምንም ጥያቄ የለም። እንዴት ነው ነው ሰላማዊ በሆነ መንገድ በመግባባት የሀገሮችን የጋራ ጥቅም በጠበቀ መልኩ
የባህርን በር ማግኘት የሚቻልበት እንትን እንደ ሐሳብ ህዝባችን ቢያመላልስ ቢያነሳው ቢያወርደው ጊዜው ነው ማለት አምባሳደር ዲና ሙፍቲ ኢትዮጵያ የኢንዱስትሪ የግብርናና ሌሎች ምርቶችን ወደ ውጭ ለመላክም ሆነ ከውጭ ለማስገባት በቀላል ወጪ መጠቀም የምትችለው የባህር በር ሲኖራት መሆኑን ገልጸው ይህም የሌሎችን ጥቅም ለመንጠቅ አለመሆኑን በመገንዘብ ሁሉም የህብረተሰብ ክፍል ለዚህ ጉዳይ ትኩረት በመስጠት ሐሳባቸውን ሊያንሸራሽሩ እንደሚገባ አስገንዝበዋል። አዎ እንግዲህ ዋናው ነገር በዋናነት ይሄ የሚፈልገው ለሀገር ጥቅም ለማስጠበቅ ነው። ኢትዮጵያን በኢንዱስትሪ በእርሻ ለማሳደግ ነው። እርሻ ምርቶችን ኢንዱስትሪ ምርቶችን ሲጨምሩ ወደ ውጭ የመላክ ከውጭ የማስገባት ፍላጎት ነው። ይሄ ፍላጎት ደግሞ እየሰፋ ይሄዳል፣ አንድ ቦታ አይቆምም። ከዚህ አንጻር ህዝባችንም ይሄን ነው ማሰላሰል ያለበት። ከሁሉ በላይ ግን ይሄ ነገር ለግጭት ሳይሆን ከሌሎች ለመጋፋት ሳይሆን የሌሎችን ጥቅም ለመንጠቅ ሳይሆን የኢትዮጵያን አጠቃላይ እድገት ለመጠበቅ መሆኑን ከግምት በማስገባት አመራሩም ህዝቡም የተለያየ ህብረተሰብ ክፍል በዚህ ጉዳይ ላይ ሐሳብ አውጥቶ ማውረድ አለበት ማለት ነው። እንደ ሀገር በተሻለ የኢኮኖሚ ተጠቃሚነት ለማደግ ከግጭት በጸዳ መልኩ የጋራ ተጠቃሚነትን መርህ በማድረግ ይህንን የባህር በር የማግኘት ጉዳይ እውን ለማድረግ መንግስት በትኩረት እንደሚሰራም አምባሳደር ዲና ተናግረዋል። በተቋማት ያሉ አመራሮችና በየደረጃው ያሉ ባለሙያዎች ጥራት ያለው አገልግሎት ለመስጠት ሁሉም የበኩሉን ድርሻ ሊወጣ እንደሚገባ ተገለጸ። የመንግስት ሰራተኞች አዋጅን በተመለከተ ለፕሬዝዳንት ጽፈት ቤት ሰራተኞች ስልጠና ተሰጥቷል። ዘገባው የአይሻ ረመዳን ነው። ተጨማሪውን ፍቃዱ በላይ ያቀርበዋል። የመንግስት ሰራተኞች አዋጅ በተመለከተ ለፕሬዝዳንት ጽፈት ቤት ሰራተኞች ስልጠና ተሰጥቷቸዋል። ስልጠናው ተቋሙ የጀመረውን የለውጥ ሂደት አደረጃጀትና አሰራር ችግሮችን መለየት፣ ወደ ለውጥ ለመግባት የሰራተኞች መብትና ግዴታ እንዲሁም አገልግሎት አሰጣጥን እርካታ ለማረጋገጥ የተዘጋጀ ስልጠና መሆኑን የገለጹት የሐረሪ ክልል የፐብሊክ ሰርቪስ ሰው ሀብት ልማት ቢሮ የተቋማዊ የለውጥ ጥራት ክትትልና ድጋፍ ዳይሬክቶሬት ዳይሬክተር አቶ ዳንኤል ጥበቡ ናቸው። በዓላማ ደረጃ የያዝ ነው። ተቋሙ የጀመረው የለውጥ ሂደት አለ። ተቋሙ በአዲስ አደረጃጀቱን አሰራሩን ያሉ ችግሮችን ለይቶ ወደ ለውጥ ለመግባት ያቀደ ሲሆን ይህንን በአገልግሎት ዙሪያ መነሻ አድርገን ወደዛ ለማስገባት አልሞ የተያዘ ስልጠና ነው። ክሎም አቶ ዳንኤል የተቋሙን ተልእኮ ለማሳካት ሁሉም ሰራተኛ ለአንድ ዓላማ የቆመ መሆኑን በመረዳት እያንዳንዱ ሰራተኛ በቀጣይ በኃላፊነት ስሜት መስራት እንዳለበትም ገልጸዋል። የተቋሙን ተልእኮ ለማሳካት የአንድ ዓላማ እኩል ባልደረቦች መሆናቸውን ተስማምተን ነው የተለያየ ነው። ስለዚህ እያንዳንዱ በቀጣይ እንደየተግባርና ኃላፊነቱ በኃላፊነት ስሜት መተግበር ይጠበቅባቸዋል ዘንድ ተቋሙ ደግሞ ይህንን ጉዳይ እያንዳንዱ ተግባር ሲሰራ ሲከናወን በተቀመጠው ስታንዳርድ መሰረት መፈጸሙን መከታተል መደገፍና ተጠያቂነትን ስርዓትን ማስፈንም እንደሚጠበቅበት በዚሁ አጋጣሚ አደራ ለማለት ፈልጋለሁ። ሰልጣኞቹ በኩላቸው ተሰጣቸው ስልጠና ጥሩ ትምህርት እንዳገኙ ገልጸው ተገልጋይ ዜጎችን እርካታ ለማሳደግና በአግባቡ ለማስተናገድ የበኩላቸውን ሚና ይወጡ እንደሚገባም ተናግረዋል። አዎ ደንበኛ ያው እንግዲህ እኛ አገልግሎት ለመስጠት ነው የተሰየም ነው የተመደብ ነው። ማንኛውም ደንበኛ ገና ወደ መስሪያ ቤት ሲመጣ ከማክበር ጀምሮ ነው አገልግሎታችን የምንሰጠው። ሰራተኛውን ከንም ነው የምናከብረው። ከዛ በኋላ ወደ ጉዳዩ ነው የምንገባው። ጉዳይ በምንሰጥበት ጊዜ ከፈገግታ ጋር ነው የምንሰጠው እና ሰራተኛውን በአግባቡ ተቀብለን እናስተናግዳለን። በተቀመጠለት የዜጎች ቻርተር የሚባል ነገር አለ። በተለይ በዛ ላይ ስታንዳርድ አለው። እያንዳንዱ ስራ ምን ያህል ጊዜ ያስፈልገዋል የሚል ነገር አለ። በዛ አንጻር ነው እንግዲህ ደንበኛችንን ተቀብለን በሙሉ እርካታና ፊት ተቀብለን እናስተናግደዋለን። ቅድሚያ ለተገልጋይ ጥሩ አገልግሎት ወይም የሚገባውን አገልግሎት የመስጠት ግዴታ እንዳለብን ያው በሰፊው ተዳስሷል። እሱ ብቻ አይደለም፣ ያው ይሄንን ደግሞ አገልግሎቱን ለማግኘት ተገልጋዩም ብቁ መሆን እንዳለበት ያው ተነግሯል። ያ ተገልጋዩ የሚጠበቅበትን ነገር አሟልቶ ሲመጣ ሰራተኛውም ለዛ ተገልጋይ አገልግሎቱን ይሰጠዋል ማለት ነው እና ያው ሁለቱም መወጣት ያለባቸውን እንትን ነው የተነሳው እና ይህንን በዜጎች ቻርተር ላይ ከተገልጋይ ጋር ተፈራረሙ ያንን መሬት ማውረድ ነው። የመጡትን በስነስርዓት እንድናገለግል ሞር ደግሞ ይሄ ትምህርት በጣም ለእኛ በጣም ጥሩ ነው ይሆናለን። የመጣ ሰራተኛ በስነስርዓቱ የመጣን ተገልጋዮችን እንድናገለግል ጠቅሞናል።
በሁሉም ተቋም ላይ ያሉ አመራርና በየደረጃው የሚገኙ ባለሙያዎች የአገልግሎት እርካታን ለማሳደግ ሁሉም በመረባረብ ተገልጋይ ዜጎች የሚፈልገውን አገልግሎት በሚፈልግበት ደረጃ ለመስጠት የበኩላቸውን ድርሻ ሊወጡ እንደሚገባ ስልጣና የሰጡት አቶ ዳንኤል መልእክታቸውን አስተላልፈዋል። ሐረሪ ቴሌቪዥን እለታዊ የአማርኛ ቋንቋ ዜናችን ወደ እናንተ መድረሱን እንደቀጠለ ነው። ወደ ሀገር አቀፍ ዘገባዎች አለፍን። ብሔራዊ የአደጋ ስጋት አመራር ምክር ቤት መደበኛ ስብሰባውን በአዲስ አበባ አካሄደ። በሌላ ዜና ኢትዮጵያ በሚቀጥሉት 2 አመታት ውስጥ ኢቲአርኤስኤስ 02 የሚል ስያሜ የተሰጣትን ሶስተኛዋን የመሬት ምልከታ ሳተላይት እንደምታመጥቅ የስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት አስታወቀ። ሌንሽ መልስኝና መሰል ሀገር አቀፍ ዘገባዎችን በተከታይነት አቀርብልናለች። ብሔራዊ የአደጋ ስጋት ምክር ቤት መደበኛ ስብሰባውን በአዲስ አበባ ማካሄድ ጀምሯል። በስብሰባው የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ ሚኒስትሮች፣ የክልል ከፍተኛ ስራ ኃላፊዎችና ባለድርሻ አካላትም ተገኝተዋል። የምክር ቤቱ ሰብሳቢ አቶ ደመቀ መኮንን በመክፈቻ ንግግራቸው የብሔራዊ አደጋ ስጋት ዘላቂ የራስ አቅም መፍትሄዎችን በያዘፈው ተካርታ ላይና በወቅታዊ የሰብአዊ ድጋፍ ተደራሽነት ላይ ምክክርም ያደርጋል ብለዋል። በመድረኩ የኢትዮጵያ ብሔራዊ አደጋ ስጋት ዘላቂ የራስ አቅም መፍትሄዎችን በያዘፈው ተካርታ እንዲ በወቅታዊ የሰብአዊ ድጋፍ ተደራሽነት ላይም ምክክር ያደርጋልም ብለዋል። በዛሬው ዕለትም ከማለዳው ጀምሮ ሰብአዊ ድጋፍ ገመናና ሉዓላዊነት ፈተናዎች መውጫ መንገዶች በሚል የተዘጋጀ ሰነድ ለምክር ቤቱም ቀርቧል። ኢትዮጵያ በሚቀጥሉት 2 አመታት ውስጥ ኢቲአርኤስኤስ 02 የሚል ስያሜ የተሰጣትን ሶስተኛዋን የመሬት ምልከታ ሳተላይት ወይንም መንኮራኩር እንደምታመጥቅ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት አስታወቀ። ኢትዮጵያ የኢቲአርኤስኤስ 02 የሚል ስያሜ የተሰጣትን ሶስተኛዋን የመሬት ምልከታ ሳተላይት በ2 አመታት ውስጥ ለማምጠቅ በዝግጅት ላይ መሆኗም ነው ኢንስቲትዩቱ የጠቆመው። ከዚህ በፊት በመጠቁት 2 ሳተላይቶች የተቀመጠላቸውን የአገልግሎት ጊዜ በመጨረስ ተልኳቸውን ማጠናቀቃቸውም ተገልጿል። የኢንስቲትዩቱ ዋና ዳይሬክተር አብዲሳ ይልማ ሶስተኛውን ሳተላይት ማምጠቅን በተመለከተም መንግስት ፋይናንስና የኢኮኖሚ አዋጭነት ጥናት ማድረጉንም ገልጸዋል። ከሳተላይቶቹ የተገኙት መረጃዎች ለግብርና፣ ቱሪዝም፣ መሬት አስተዳደር፣ ለተፈጥሮ ሀብት፣ ለአደጋ ስጋት ቀነሳና ለሌሎች ስራዎችም በግብአትነት መዋላቸውን አመላክተዋል። የአሜሪካ ዓለም አቀፍ ተራድኦ ድርጅት USAID በኢትዮጵያ 500,000 ሰዎችን ተጠቃሚ የሚያደርግ የውሃና አካባቢ ንጽህና ፕሮጀክትን ይፋ አደረገ። በኢትዮጵያ ለሚቀጥሉት 5 ዓመታት የሚተገበረው ፕሮጀክቱ 500,000 ኢትዮጵያውያንን የውሃ አቅርቦት አገልግሎትም ተጠቃሚ ያደርጋል ተብሏል። የውሃና ኢነርጂ ሚኒስትር ዴታው አምባሳደር አስፋው ደንጋሞ በኢትዮጵያ የውሃና ንጽህና አገልግሎትን ለማሳለጥ መንግስት የተለያዩ ተግባራትን እያከናወነ ይገኛል ብለዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በበኩላቸው ሰዎችን ተጠቃሚ በሚያደርጉ ተግባራት ላይ በመሳተፋችን የላቀ ኩራት ይሰማናል ሲሉም ተናግረዋል። በዛሬው ዕለት ይፋ የተደረገው ፕሮጀክቱም የሀገሪቱን በጋራ የመስራትና የትብብር ግንኙነትን የሚያጠናክር መሆኑንም ተናግረዋል። የኢትዮጵያና የጅቡቲ ህገወጥ ሰዎች ዝውውር ላይ በጋራ መርማሪ ቡድን ለማቋቋም ስምምነት ተፈራረሙ። የኢትዮጵያና የጅቡቲ ሰዎችን በንግድና ህገወጥ የሰዎችን ዝውውር በጋራ መርማሪ ቡድን ለማቋቋም የፍትህ ሚኒስትር ዴታው አቶ አለማንታ አግደው የኢትዮጵያ ፌዴራል ፖሊስ ኮሚሽን በወንጀል ምርመራ ቢሮ ኦፕሬሽን ዋና መምሪያ ኃላፊ ኮሚሽነር ሙሊሳ አብዲሳና የጅቡቲ የፍትህ ሚኒስቴር ሴክሬታሪያት ጄኔራል ሚስተር ማኪ ኦማር በተገኙበትም ፊርማው ስነ ስርዓት ተካሂዷል።
بفيرما سنسرات وقتم منستر ديتاو اتو علمان تاقدو بمسراك بكل باللو هقوت يسووش زوبر وانجل يجبوتي مسمر يمجمريا متلالفيا اقر بمهون كاقريتو يزد اتاكالات قاربة ببر لمسمات لمسرات مرماري بودن لما قوامم كاسم من نتلاي مدرسو اين تنياتك امتالون بلوها يجبوتي ريبابليك فت منستر سكرتريات جنرال ميستر ماكي اومار ببكولاتو جبوتي بسووش نقدنا هقوت دنباري ما شاقر وانجلوچن لما كلاكالنا وانجلن يوچن لهقل ماقرب كايتيوبيا قار بتببر لمسرات قرطانيا مهونوانم تناقروال كهاراري تلفزيون للاتي ازن بلاتو زينوت اكتطلاتو تني مسل نبار عبراتون سلاك وياتو كالبنا مساقلان لن كهاراري تلفزيون كاري پروغراموچ قار سنة مشت